ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ኦናው ስፖርት ዝግጅታችን በቀጥታ ወደናንተ የሚደርስበት ሰዓት ላይ ነው የምንገኘው። ዛሬ ለየት ያለ እንግዳ ነው እዚህ ስቱዲዮአችን ይጋብዘነው። ስፖርታችን ታሟል የሚሉ ወገኖች በስፋት የተደመጡ ነው የሚገኙት። ለምንድነው ስፖርታችን የታመመውና ሌሎች ጉዳዮችን እናነሳለን። ስፖርት ጋቨርናንስ ራሱ ምንድነው? ስፖርት አስተዳደር በራሱስ ምንድነው የሚለው ነገር በስፋትም እየተነሳ ነው የሚገኙ። እሱንና ሌሎች ጉዳዮችን እናነሳለን። ጠለቅ ይያልን ስንገባ በርከት ያሉ ርዕሰ ጉዳዮች ይነሳሉ። ከስፖርታዊ ጨዋነት ጋር፣ ከላይሰንስ ጋር፣ ፍቃድ ከመስጠት ጋር ተያይዞ ክለቦቻችን ያሉበት ደረጃም ሌሎች ጉዳዮችም እናነሳለን። እንደው እኔ ቀሩም ላቸው ነገሮች ካሉ ደግሞ ባለሙያው ያግዙኛል። ማን እንበል? እኔ አቃለሁ። አንተ ግን እስቲ ለተመልካቾቻችን ራስን አስተዋውቅልኝ። ተድላ ዳኛቸው ባላለሁ። በመጀመሪያ ከኮተቤ መምህራን ትምህርት ኮሌጅ በዲፕሎማ ግራጁዌት አድርጌያለሁ። ፊዚካል ኤጁኬሽን 12 ዓመት ፊዚካል ኤጁኬሽን አስተምሬያለሁ። በድሮ ወሎ ክፍለ ሀገር በሚባልበት ሰዓት ወይዘሮ ስሄን የመጨረሻው ነበር። ከዛ በኋላ ስራውን ለቅቄ መጥቼ እንደገና የመጀመሪያ ለመጀመሪያ ጊዜ መምህራን ትምህርት ኮሌጅ የዲግሪ ፕሮግራም ሲጀመር የመጀመሪያው ተማሪ ነበርኩ። በ1986 ገባው። በ1988 ኦልሬዲ የመጀመሪያ ዲግሪ ናገኘው። ከዛ በኋላ አማራ ክልል በሹመት የክልሉ ወጣቶችና ስፖርት የውድድር ማስተባበሪያ መምሪያ ላይ ሆኜ እስከ 1995 ዓመተ ምህረት ድረስ እዛ ስሰራ ነበር። ከዛ በኋላ በ1996 ወደ አዲስ አበባ ስፖርት ኮሚሽን መጥቼ ገባው። እንደገና ለመጀመሪያ ጊዜ በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ በፉትቦል ስፔሻላይዜሽን የመጀመሪያው ተመራቂ ነኝ። ከአስር ዓመት በኋላ ደግሞ እንደገና ለሶስተኛ ዲግሪ ለፒኤችዲ በስፖርት ማኔጅመንት መቀሌ ዩኒቨርሲቲ ሲጀምር የዛ አሁን ተማሪ ሆኜ የመጨረሻ የማሟያ ጽሑፌን እንሰራለሁ። በአሁኑ ሰዓት ኦልሬዲ በማጠቃለል ላይ ነው ያለሁት እና አጠቃላይ የአካዳሚ ካሪየር ይህንን ይመስለው። ረጅም ዓመት በስፖርቱ በማስተዳደር ውስጥ በጣም ብዙ ጊዜ ቆይቻለሁ። ጥሩ። ስፖርት ጋቨርናንስ ምንድን ነው? ከእሱ መነሻ እናደርግ። እንደው በነገራችን ላይ ቀጥታ ወደ ስፖርት ጋቨርናንስ የሚለው በጣም በዓለም ላይ በጣም ከፍተኛ ሊጨበጥ የማይችል ትርጉም ያለው ብለው ነው የሚሉት ምሁራን፣ በተለይ በዚህ በጋቨርናንስ ውስጥ እና ስፖርቱ ለብቻው ሌላው ጋቨርናንስ ለብቻው የሚለይበት አይደለም። ግን የስፖርቱ ሴክተር ራሱ የራሱ የሚፈልጋቸው ስላሉ ጋቨርናንስ የሚወስዳቸው ማለት ነው። ስለዚህ ጋቨርናንስ መንግስት ራሱ ጋቨርንመንት ከጋቨርናንስ የወጣበት። ስለዚህ ጋቨርናንስ አስተዳደር ልትለው ትችላለህ፣ አገዛዝ ልትለው ትችላለህ፣ አመራር ልትለው ትችላለህ። እንደነዚህ አይነት ትርጉሞች በጣም ብለሪንግ ትርጉሞች ያሉት ናቸው። በጣም ሰፊ ትርጉም ያለው ነው እና ዋናው ግን ይሄ ጋቨርናንስ የሚለው አንድን ድርጅት አንድ ኦርጋናይዜሽን ሊመራበት የሚችልበት ሲስተምን መፍጠር የሚያስችል ማለት ነው። ይሄ ደግሞ ማለት የኦርጋናይዜሽኑ ዓላማና ግብ በትክክል ተሳክቷል ወይ ተብሎ የምንገመገምበት ስርዓት ነው። ከዛ ባሻገር ደግሞ እዛ ውስጥ ያሉትን ህጎችና ደንቦች በትክክል እየተተገበሩ ነው ወይ፣ ኦርጋናይዜሽኑ ወይም ደግሞ ድርጅቱ በትክክል እየተመራ ያለበትን ስርዓት የሚያሳይና መልክ ሊያስይዝ የሚችልበትን ቋንቋ የያዘ ትርጉም ነው። ስለዚህ ይሄ አጠቃላይ የፖለቲካል ጎቨርነንስ ሊኖረው ይችላል። ህብረተሰቡ በተለያየ መንገድ ሊመራ የሚችልበት ተቋሞች፣ የተለያዩ ተቋማት ማለት ነው፣ ሊመሩበት የሚችሉበትን አካሄድ ማለት ነው። ስለዚህ ይሄ በውስጡ ጉድ ጋቨርናንስ ወይም ደግሞ መልካም አስተዳደር የምንለው ማለት ነው። ስለዚህ መልካም አስተዳደር እንዳለ ሁሉ መጥፎ አስተዳደርም አለ። ስለዚህ በእኛ ውስጥ አሁን አንተ ልታነሳ የፈለግከው ነገር መታየት ያለበት በመጀመሪያ ደረጃ ምንድን ነው መልካም አስተዳደር የሚለውን ነገር ማየት ያለብን ይመስለኛል። ስለዚህ መልካም አስተዳደር በምንልበት ሰዓት ላይ ኦልሬዲ መታየት ያለባቸው ነገሮች አሉ። አንደኛ ዲሞክራቲካሊ ኦርጋናይዜሽኑ እየተመራ ነው ወይ ነው።
ተቋሙ ራሱ በዲሞክራቲክ አካሄድ ይሄደ ነው ወይ የሚለው ነገር መታየት አለ። ያውኛ ስፖርት ዙሪያ ለሰለም እንሽከረከር የግዴታም ስፖርቱም ራሱ ዲሞክራቲክ ኤሌክሽን አለበት ፎር ዛት ማተር። ይሄ ነገር በትክክል መስራት መቻል አለበት። የፕሮፌሽናል ሴሌክቲቪቲው ዲሞክራቲካሊ ይሄደ ነው ወይ አወካከላችንስ የሚለው ነገር ሁሉ በዛ የሚካሄድበት ነው። ከዛ ባሻገር ደግሞ ተጠያቂነት ያለበት ስርዓት ነው። ተጠያቂነት ከሌለ በስተቀር በምንም አይነት መልካም አስተዳደር አለ ማለት ተውል አይደፈርም። በአሁኑ ሰዓት በሀገራችን ውስጥ እየተነገረ ያለው በስፋት መልካም አስተዳደር ከነዚህ ከመልካም አስተዳደር መርሆች ውስጥ አንዱ ከወደቀ ብልሹ አስተዳደር ነው የሚባለው። ይሄ ምንድነው መልካም አስተዳደር ያልሆነ ምናምን የሚል የአማርኛ ቃላቶች ሊኖሩ ይችላሉ፣ ግን በቃ ብልሹ አስተዳደር ጥሩ አስተዳደር ተብሎ ነው መሆን ያለበት። ከዛ ባሻገር ምንድነው አንደኛ ግልጽኝነት ሊኖር ይገባል። ስርዓቱ የግልጽኝነት ስርዓት ሊቀ ተቋም ውስጥ ግልጽኝነት በግልጽ ያስፈልጋል። ግዴታ ይሄ ካልሆነ በስተቀር ትክክል አይደለም። ስለዚህ እያንዳንዱ ኦርጋናይዜሽን ሊሰራው የሚገባው ነገር በሙሉ ትርንስ ግልጽኝነት ያለው ሊሆን ይገባል። ከዛ ባሻገር አሳታፊ ነው ወይ ኢንክሉሲቭነስ የሚባለው እነዚህ ቤዚክ ናቸው። አራቱ በመልካም አስተዳደር ውስጥ እነዚህ በጣም ትልቅ ኮር ያላቸው ናቸው። ከዛ ባሻገር ነው ወደ ውስጥ በምንመጣበት ሰዓት እነዚህ ሊያጠቃልሉ የሚችሉበትን ጉዳይ ነው የምናየው። ስለዚህ ጋቨርናንስ በምንልበት ሰዓት ላይ ያንን ኦርጋናይዜሽን የሚመሩት እነማን ናቸው ነው። ስለዚህ ጋቨርናንስ ወይም ደግሞ ይሄ አመራር ወይ አስተዳደር የምትለው ይሄ ትርጉሙ በጣም የሰፋው ነገር በማን ላይ ነው የሚንጠለጠለው? ኦርጋናይዝ በውሳኔ ሰጪ አካላት ነው። ስለዚህ ውሳኔ ሰጪ አካላት ስትል ዲሲሽን ሜከርስ የምንላቸው ናቸው። እነዚህ ዲሲሽን ሜከርስ ደግሞ ምንድን ናቸው? ለምሳሌ ለስፖርቱ ውሳኔ ሰጪ አካሎች የስፖርቲንግ ጎቨርኒንግ ቦዲስ ናቸው። ስፖርቱን የሚመሩት አካሎች ውሳኔ ሰጪ አካላቶች ናቸው። ስለዚህ እነዚህ ውሳኔ ሰጪ አካላቶች ምን ምን መርሆ ነው መከተል ያለባቸው? በጎቨርናንስ ውስጥ ለምሳሌ በስፖርት ውስጥ ምንድን ነው መሆን ያለበት? መርሆዎች ተቀምጠዋል። በዛ መሰረት ነው እንግዲህ ውሳኔ ሰጪ አካላቶች ወይም ደግሞ ስፖርቱን የሚመሩት አካላቶች በዛ ውስጥ ማለፍ መቻል አለባቸው ነው። ያ ካልሆነ በምንም አይነት መንገድ ጉድ ጋቨርናንስ የሚለው ላይኖር ይችላል ነው። ስለዚህ እነዚህ ምን ያጠቃልላሉ ይመስላል? አንደኛ የጋቨርኒንግ ቦዲው ሚናው ምንድን ነው የሚለው ትልቁ ነገር ነው። ምንድን ነው ሚናቸው? ምን ሚናው ምንድን ነው? ሚናው መለየት መቻል አለበት። በትክክል የስፖርቱን የሚመራው አካል ሚናዬ ምንድን ነው? ኦርጋናይዜሽኑ እንዴት ነው ቪዥኑ ሚሽኑ ወይም ደግሞ አቺቭ ሊያደርግ የሚችለው ነገር ምንድን ነው የሚለውን ነገር በትክክል መቀመጥ መቻል አለበት። እያንዳንዱ የጋቨርኒንግ ቦዲ ስራና ተግባሩ በደንብ መቀመጥ መቻል አለበት ነው። ሌላው ምንድን ነው? ስትራክቸሩ፣ የኦርጋናይዜሽናል ስትራክቸሩ በደንብ አድርጎ መቀመጥ አለበት። ያ ስትራክቸር ከሌለው በስተቀር ጋቨርኒንግ ቦዲው ምኑን ነው የሚመራው? ምንድን ነው ስትራክቸሩ ስንል መዋቅሩ፣ የኦርጋናይዜሽኑ መዋቅር ምን ይመስላል ነው። ስለዚህ ያንዳንዱ ስፖርት የራሱ መዋቅር አለው። አዎ፣ ለምሳሌ በእኛ ስታንዳርድ በእኛ የሀገሪቱን ስፖርት የሚመራው ወጣቶችና ስፖርት ኮሚሽን ነው፣ ድሮ ሚኒስትር የነበረው ማለት ነው። ስለዚህ ሃይራርኪውን በዚህ በገቨርንመንት ስታንዳርድ ብትወስድ ጋቨርኒንግ ቦዲው የወጣቶችና ስፖርት ሚኒስቴር ነው። ነገር ግን በሱ ስር ግን ራሳቸውን የቻሉ ፌዴሬሽኖች አሉ። እያንዳንዱ ለምሳሌ ጠረጴዛ ቴኒስ በለው፣ ቅርጫት ኳስ በለው፣ እግር ኳስ በለው፣ አትሌቲክስ በለው፣ እነዚህ የራሳቸው ስፖርት ጋቨርኒንግ ቦዲ አሏቸው። እነዛ እነማን ናቸው? ስራ አስፈጻሚ ኮሚቴዎች ጋቨርኒንግ ቦዲ ናቸው። ከዛ ባሻገር ደግሞ ጠቅላላ ጉባኤውም ራሱ እንደ ጋቨርኒንግ ቦዲ ነው የሚታየው። ይሄ ነው። ከዛ ባሻገር የዕለት ተዕለት የአድሚኒስትሬሽን ስራዎችን ሊሰራ የሚችል ሴክሬታሪያት አለ። በእንደነዚህ አይነት ሲስተም ውስጥ መግባት ማለት ነው። አስፈላጊው ቦክስ ኖርማሊ በበና ሲስተም ውስጥ መግባት እንዳለበት የሚያሳይ ነው። እና ደግሞ ሪስፖንሲቢሊቲ ከኃላፊነቱ አንጻር አብሮ የሚካሄድ ይመስለኛል። ይሄ ነው። ሌላው ዲሞክራሲ ኢሌክሽን፣ ትክክለኛው ምርጫ መካሄድ መቻል አለበት ነው። አፖይንትመንትም ከሆነ በትክክለኛ ነው አፖይንት መደረግ መቻል አለበት። ግን ሙያ ውስጥ ያለ ሰው በትክክል አሁን ስለ ስፖርት ነው የምናወራው። ስለዚህ ስፖርት የሚፈልጋቸው ነገሮች አሉት፣ በራሱ ስፖርት የሚፈልጋቸው ነገሮች አሉ። ስለዚህ አፖይንትመንቱ ምንድን ነው መሆን ያለበት? አፖይንት በሚደረግበት ሰዓት ላይ ነሰሰለ የፖለቲካ አታቻመንት ምናምን የሚባለው ነገር ሌላ ጉዳይ ነው። ይሄ ፕሮፌሽን ነው። ስለዚህ ስፖርቱ በፕሮፌሽን የሚጠይቀው ነገር ከሆነ ነሰሰለ ዌል ኳሊፋይድ የሆኑ ፕሮፌሽናልስ ያንን ቦታ ሊይዙ ይገባል
ይሄ በሌላውም አገር ያለ ነው። ስለዚህ መደረግ ያለበት ይሄ ነው። ከዛ ባሻገር ደግሞ በአፖይንትመንትም ደረጃ ቢሆን ነሰሰሊ ተፈልገው ነው አፖይንት መደረግ መቻል አለባቸው። ዋናው ትልቁ ነገር አወዳድረክ የምትቀጥረው ትክክለኛው ምንም አይነት ቀወሜታ ምናምን የሌለበት አካሄድ ነው። ነገር ግን ዲሞክራቲካሊ ነገሮቹ መከናወን መቻል አለባቸው። የምርጫ ፕሮሰሱ በሙሉ በትክክለኛው በዛ ስርዓት ውስጥ መግባት መቻል አለበት። ሌላው የግልጸኝነት ቅድም ስንለው የነበረው ግልጸኝነቱና ትክክለኛ የግንኙነት ስርዓት ሊኖር ይገባል። ኮሚኒኬሽኑ በትክክል ህጋዊ ይሆናል። ሊደርስ የሚችልበት መንገድ እስከ ታች ድረስ ያለውን የፌዴሬሽኑን ኢሜጅ የተለያዩን ስፖርቱን የሚመራውን አካል ማለት ነው ሊያጎላ የሚችል የኮሚኒኬሽን ስራ ግልጽ በሆነ መንገድ ስራዬን እንደዚህ ነው የሰራሁት፣ እንደዚህ ነው የሚመስለው፣ ስለዚህ ኦፕን የሆነ ነገር ሊኖር ይገባል የሚባልበት አካሄድ ነው። ይሄ ምርር ነው። ሌላው እነዚህ የሚነሱ ቅራኔዎች ይኖራሉ። እነዛ ቅራኔዎች እኩል ሊፈቱ የሚችልበት አግባብ መኖር መቻል አለበት። ይሄ በዚህ ነው፣ ይሄ በዚህ ነው ብለህ ሚዛን እያለያየህ የምትፈርድበት ሰበኛ ሚዛን ሳይሆን ህጋዊ ሚዛን፣ ህጋዊ ሚዛን ኮንፍሊክት ኦፍ ኢንትረስት ኢኳሊ ትሪት የሚደረጉበት ስርዓት ሊፈጠርበት ይገባል። ይሄ የስፖርት ፕሪንስፕል ነው፣ ገቨርናንስ ፕሪንስፕል ነው። ሌላው ምንድን ነው? ሶሊዳሪቲ፣ ይሄ ሁሉን አቀፍነት። ስለዚህ አንደኛውን አቅፈህ ሌላውን እንትን የምትልበት መንገድ ሊኖር አይችልም። ኢኳሊ አሁን የሪሶርስ ለምሳሌ አንዱ የስፖርት ገቨርኒንግ ቦዲ ትጥቅ የሚመጣለት ከሆነ ነሰሰሊ ለስተ ቅርጫት ኳስ ልንለው እንችላለን፣ ኦር መረብ ኳስ ልንለው እንችላለን፣ ወይም ደግሞ እግር ኳስ ወይም ደግሞ አትሌቲክስ የተለያዩ ትጥቆች ሊኖራቸው ይችላል። ስለዚህ ለአዲስ አበባ 20 ትጥቅ ቱታ ሰጥተህ ለአፋር 3 የምትሰጥበት ምክንያት ሊኖር ይችላል። ያ ስለዚህ በእነዚህ በሪሶርስ አሎኬሽን ላይ ኦልሬዲ ራስህ ሊኖር የሚችለውን ነገር በትክክል ልትመዝንበትና የዚህ የሶሊዳሪቲ ጉዳይ አብረህ እንዴት አድርገህ ልትፈጥር የምችልበት መንገድ መፍጠር መቻል አለብህ። ሌላው ደግሞ ምንድን ነው? የሌሎችንም ኢንተረስት መጠበቅ፣ ስቴክሆልደሩ ኢንተረስትን መጠበቅ። የእኛ ስፖርት የተለያየ ስቴክሆልደር አለው። ይህንን ስቴክሆልደር ፕሮፐርሊ ካልመራ ነው ካልያዝ ነው ካላቀፍ ነው እና የእነሱን ኢንተረስት አብረን እስካልጠበቅን ድረስ በምንም አይነት መንገድ ስፖርቱን ልንመራው የምንችልበትን አካሄድ እየተከተልን አይደለም። ስለዚህ እያንዳንዱ ለምሳሌ እግር ኳስ በተለያየ መንገድ ከህብረተሰቡ ጀምሮ የተለያየ ስቴክሆልደሮች አሉት። ስፖንሰሩን በለው፣ ተጫዋቹ በለው፣ ተመልካቹ በለው፣ አሰልጣኙ በለው፣ ዳኛው በለው፣ ወዘተ፣ ሚዲያው በለው፣ እነዚህ በሙሉ የተለያዩ ስቴክሆልደሮች ናቸው። እነዚህን ስቴክሆልደር ኢንትረስት የመጠበቅ ኃላፊነት አለበት ማለት ነው ስፖርቱን የሚመራው አካል። ስለዚህ የስፖርት ሴክተሩ ለምሳሌ ወጣቶችና ስፖርት ኮሚሽን ስቴክሆልደሮች እንዳሉት በደንብ አድርጎ ያውቃል። እነዚህን ስቴክሆልደርስ ኢንትረስት በትክክለኛው መንገድ ይዞ የመምራትን አቅም ማጎልበት ያስፈልጋል። እነዚህ መርሆች ናቸው። ከዚህ መርሆች ውስጥ የሚሄድ ከሆነ ትክክለኛ የስፖርት ገቨርናንስ ፕሪንሲፕልን እየተከተለ አይደለም ማለት ነው። እንደው አሁን እነኚህ ፕሪንሲፕሎቹን እያየን ስለመጣን ሚዛን ላይ እስቲ እናስቀምጠው። የእኛን ሀገር እነኚህን አልፏል ብለህ ታስባለህ? በዚህ ሚዛን ስንመዝ ነው እንዴት መሰለህ፣ በጣም በሚገርም ነገር በእኛ ሀገር አካባቢ ነው እነዚህ አንዳንድ የሪሰርች ስራዎች ያልተሰሩት እና በኢስት አፍሪካን የዚህ የስፖርት ገቨርናንሽፕስ ላይ የተሰሩ አርቲክሎች አሉ። አንድ ነው በቃ ኦልሬዲ የኢትዮጵያ እንኳን ባይጠና ገቨርናንሽፕሶች ብለህ በምታይበት ሰዓት ላይ ተመሳሳይ ናቸው። አንደኛ ስፖርቱ እንደ ቀላል ሴክተር ነው የሚቆጠረው በሀገራችን። ማንም ይገባበታል፣ ማንም ይወጣበታል፣ ተጠያቂነት በሌለው መልኩ በሌለው መንገድ። ስለዚህ አንደኛው ፌሮር አንደኛው ውድቀት ይሄ ነው። ስለዚህ ስፖርቱን በትክክለኛው መንገድ ሊመሩ የሚችሉ ሰዎች ፕሮፌሽናልስ ወይ ረጅም አገልግሎት ያላቸው በለው ወይም ደግሞ ተገቢው በልምድን ይሁን ተምረው የመጡ ያላቸው የመጡ በትክክል ቦታው መያዝ መቻል አለባቸው። አንዱ ይሄ ነው። ከዛ ባሻገር ደግሞ የተለያዩ ስፖርትን በተመለከተ የአስተዳደር ኮርሶች፣ የአዌርነስ ፕሮግራሞች በትክክለኛው መንገድ በብዛት ሲሰጡ አይታይም። ይሄ ደግሞ አንደኛ ለምሳሌ የክለብ አስተዳደርን በተመለከተ በተለያዩ ጊዜ ኮርሶች ሊሰጡ ይገባል። እርግጠኛ ነኝ በኢትዮጵያ ስታንዳርድ በፕሪሚየር ሊግ ላሉ ክለቦች በተወሰነ ደረጃ የክለብ አድሚኒስትሬሽን በ2003 እና በ2004 የተሰጠ እንደሆነ አውቃለሁ። አንድ ጊዜ ከፊፋ መጥተው ሲሰጡ የነበረበት ሰዓት ላይ ከዛ ባሻገር እንደዚህ አይነት ኮርሶች አልተሰጡም። ስለዚህ እነዚህ አይነት ኮርሶች
በጣም በጣም ቫይታል ናቸው። ይህንን ጉዳይ ደግሞ የገቨርንመንት ኢንተርቬንሽን ያስፈልጋል። መንግስት ጣልቃ ገብቶ እንደነዚህ አይነት ኮርሶች የሚሰጡበት የአስተዳደር ኮርሶችን ማመቻቸትና እውቀት እንዲያገኙ ያስፈልጋል። ስለዚህ እያንዳንዱ የክለብ ማኔጀር በክለብ አድሚኒስትሬሽን፣ በስፖርት አድሚኒስትሬሽን ውስጥ ያለፉ ሊሆኑ ይገባል። እነዚህ መሰረታዊ ነገሮች ናቸው። ከዛ ባሻገር የሴቶችን ተሳትፎ ማጎልበት ያስፈልጋል። የሊደርሺፕ መጠን የሊደርሺፕ ኳሊቲ በወንዶች ብቻ ተወስኖ መቅረት የለበትም። ስለዚህ አንደኛ የጾታ አሳታፊነትና እኩልነት ሊዳብር የሚገባበትን ስርዓት መያዝ ይገባዋል። ይህ ከሆነ ኦልሬዲ ስፖርቱ ወደፊት ሊሄድ የሚችልበትን መንገድ ማፋለጥ ይቻላል። ስፖርት እንግዲህ አሁን የሚፈልጋቸው ነገሮች ፕሪንሲፕሎቹን በደንብ እያየንም ስለመጣን ነው። የሚፈልጋቸው ነገሮች በትኩረት አሉ፣ ግን አሁን ዝም ብለን ወደ እግር ኳሳችን እንኳን እንምጣ እስቲ። የክለቦቻችን የላይሰንስ አሰጣጥ ሂደት በራሱ ልክ ነው ብለህ ታስባለህ? በነገራችን ላይ በጣም ትልቁ ስህተት እስካሁን ድረስ ለክለቦቻችን ምንም አይነት ላይሰንስ አልተሰጠም። ገና ነው ዲፓርትመንቱም ገና አሁን የተደራጀ ባለፈው የዛሬ 2 ዓመት ምናምን አካባቢ የተደራጀው። ስለዚህ አንደኛ የአዌርነስ ፕሮግራም ተሰጥቷል። የ2 ቀን አዌርነስ ፕሮግራም ተሰጥቷል፣ ለ86 ክለቦች ተሰጥቷል። እጅግ በጣም ደስ የሚል ፊድባክ ነው የነበረው። ደንቦች ተዘጋጅተዋል። እነዚያ ደንቦች ኦልሬዲ ጸድቀው ወደ ስራ መተግበር ነበረበት። ያው ባለፈው የነበረው የምርጫ ጉዳይ በተወሰነ ደረጃ የጎተተው ነው። አዲሱ ስራ አስፈጻሚ ግን በከፍተኛ ደረጃ ትኩረት ሰጥቶት አሁን እንደገና ሪኒው ተደርጎ በቅርብ ጊዜ ውስጥ ደንብ ይወጣል። ደንብ ከወጣ በኋላ በዛ መሰረት ክለቦች አንደኛ ሁለት አይነት ፈቃድ ነው ያለው። የዶሜስቲክ ላይሰንስ የሚባላል የሀገር ውስጥ ላይሰንስ፣ ሁለተኛ ደግሞ የኮንፌዴሬሽን ላይሰንስ። አሁን ለምሳሌ ጊዮርጊስ፣ መከላከያ፣ ወላይታ ዲቻ፣ ጅማ አባጅፋር እነዚህ በኮንፌዴሬሽን ካፕ የሚወዳደሩበት ይሄንን ነው እኛ እንዲወዳደሩ እንደ ኦፕሽናል የተሰጣቸው እንጂ ይሄ ገና አፕላይ አልተደረገም። ስለዚህ ብዙ ክራይቴሪያዎች አሉት። ለምሳሌ 5 ክራይቴሪያዎች ናቸው። እነዚህን 5 ክራይቴሪያዎች በሀገራችን ተጨባጭ ሁኔታ ክለቦች መፈጸም መቻል አለባቸው። 5ቱ በ2006 ዓ.ም በፈረንጆች ማለት ነው በርሊን ላይ በተደረገው የፊፋ ጉባኤ ላይ የጸደቀ ነው። ማንም የዓለም ኮንቲኔንት ፌዴሬሽንስ ተግባራዊ እንዲያደርጉት በእነሱ ስር ያሉት ደግሞ ማስተር አሶሲሽንስ ተግባራዊ እንዲያደርጉት ማለት ነው። ስለዚህ የእኛ በ2011 የተጀመረ እንቅስቃሴ ነው የነበረው ፈርዛት ማች። ስለዚህ አንደኛ የመጀመሪያ ፕሮሰስ በፌዴሬሽኑ ህግና ደንብ ውስጥ በፌዴሬሽኑ የራሱ መተዳደሪያ ደንብ መሰረት አንቀጹን ማካተት ነው። ተካቷል። ለካፍም ተልኳል ፎርዛት ማተር። ይሄ የቆየ ነው። ከዛ ባሻገር አሳይን ማድረግ ነው። አሳይን ማድረግ ማለት ክለብ ላይሰንሲንግ ማኔጀር አሳይን ማድረግ ነው። ይህ አልተደረገ ነበር ከዚህ በፊት። እኔ ታስታውሳለህ ኦልሬዲ ከ2003 እስከ 2006 የኢትዮጵያ እግር ኳስ ፌዴሬሽን የውድድር ዋና የስራ ሂደት ኃላፊ ነበር ወደ ፒኤችዲ ፕሮግራም ከመግባት በፊት። የዛን ጊዜ እንደ ዝም ብሎ ነው የተጀመረው የነበረው እና ብዙም አልተሄደበትም። እነዚህ ፕሮሰሶች ሄደዋል። አሁን የክለብ ላይሰንሲንግ ማኔጀር እንትን ብሏል። የተለያዩ ኮርሶች ተሰጥተዋል፣ በውጭም በሀገር ውስጥ ማለት ነው። እነዚያም በመሳተፍ አቅም ለመፍጠር ተሞክሯል። እነዚህ 5 ክራይቴሪያዎች አሉ። አንደኛው ስፖርቲንግ ክራይቴሪያ ይባላል። ስፖርቲንግ ክራይቴሪያ ማለት እያንዳንዱ ክለብ በዩዝ ዴቨሎፕመንት ላይ ሊሰራቸው የሚገቡ ጉዳዮች ተቀምጠዋል። የዩዝ ዴቨሎፕመንት ፕሮግራም ፊሎዞፊ ከ10 እስከ 14 ከ15 እስከ 17 በደንብ የተዋቀረ የሰው ኃይል አይደለው፣ የሜዲካል ፐርፎርማንስ የሌለው እነዚህ ካልሆነ በስተቀር በምንም አይነት እንደ ክለብ አይቆጠርም፣ አይቻልም። ግን ክለቦቻችን የሚሰሩበት ነው። አንዱ ክራይቴሪያ ነው የምነግርህ። ሁለተኛ ኢንፍራስትራክቸር ክራይቴሪያ፣ እያንዳንዱ ክለብ ሆም በሚሆንበት ሰዓት ላይ ሊጫወትበት የሚችል ሜዳ ሊኖረው ይገባል። ሜዳው ደግሞ ምን ነገር ሊኖረው ይገባል። ስለዚህ እነዛ የተቀምጠዋሉ። እነዛ አፕላይ መደረግ አለባቸው። እነዛ የግድ መሆን አለባቸው፣ ግን ጊዜ ሊቀመጥላቸው ይገባል። አንድ ሁለት የአዲስ አበባ ክለቦች አሉ፣ ታውቀዋለህ አንተ። ወደ 7 እና ወደ 6 ክለቦች ነበሩ። እነዚህ ክለቦች የራሳቸው ሜዳ አላቸው።
አዲስ አበባ ስቴዲየምን ነው የሚጠቀሙት። አዎ ኦፕሽን በኮንትራክት ከውል ሰጪ ጋር ተዋውለው ሜዳው ሊጠቀሙ ይችላሉ የሚል ኦፕሽን አለ። በዛ መሰረት ነው የሚደረጉት። ሁለት ክራይቴሪያ አለ። ሶስተኛው ፐርሶናል ኤንድ አድሚኒስትሬሽን በፐርሶናል እና በዚህ በሰው ኃይል ማደራጀት ክለቦች የተደራጀ ጽፈት ቤት ሊኖራቸው ይገባል ይላል። ክለቦች በደንብ ክለብ ማኔጀር ሊኖራቸው ይገባል። ሴኩሪቲ ኦፊሰር ሊኖራቸው ይገባል። ማርኬቲንግ ማኔጀር ሊኖራቸው ይገባል። የኤ ላይሰንስ ያለው ሄድ ኮች ሊኖራቸው ይገባል ወዘተ። በደንብ የተደራጀ መሆን አለባቸው። ሶስተኛ ነው። አራተኛ ፋይናንሻል ክራይቴሪያ ክለቦች በማንኛውም መንገድ የሚያወጡትና የሚያስገቡትን ገንዘብ በደንብ አድርገው ትራንስፓረንትሊ ግልጽ በሆነ መንገድ በካሽ ፍሎ በተቀመጠ ወጪን ገቢን በሚያሳይ መልኩ የተቀመጠ ስራ ሊኖራቸው ይገባል ነው። ይህ ካልሆነ ትክክል አይደለም፣ መስተካከል አለበት። በዛ ውስጥ ሲስተም ውስጥ መግባት አለባቸው ነው። ሌላው ሌጋል ክራይቴሪያ የሚባለው የህጋዊነት ማዕቀፍ ማለት ነው። አንድ ክለብ የራሱ ኢንቲቲ ሊሆን ይገባል ነው። ስለዚህ የመከሰስ መብት፣ ተጫዋቾቹ በትክክል ህጋዊ ሆኖ የተመዘገቡ መሆናቸው፣ የአሰልጣኞች የመሳሰሉት ወዘተ ህጋዊ ሆነው በተደራጀ ማዕቀፍ ውስጥ ያሉ መሆናቸውን የማረጋገጥ ስርዓት ማለት ነው። እነዚህን አምስት ክራይቴሪያዎች በሀገሪቱ ተጨባጭ ሁኔታ በእኛ ማለት ነው፣ በዛ መሰረት ደንብ አውጥተን ኦልሬዲ አሁን ደንቡ እንዲጸድቅ ለማድረግ የመጨረሻ ስራ እየተሰራ ነው ያለው እንጂ እስካሁን ድረስ አንተ እንዳልከው አንዱም ስህተት የነበረው ምንድን ነው? ከዚህ በፊትም ስብሰባ ላይ ተናገርኩት፣ የዚህ የኢትዮጵያ እግር ኳስ ፌዴሬሽን ችግሮች ምናምን፣ ስለ ክለብ ላይሰንሲንግ የቀረበው የተሳሳተ መረጃ ነው። በቃ ኦልሬዲ በምንም አይነት መንገድ ያገኘን ክለብ የለም፣ ግን ላይሰንስ ያገኘ ክለብ የለም፣ ግን በሂደት ያገኛሉ ተብሎ ነው። ያገኛሉ ለምን ገብተዋል? እንደዚህ አይነት ደረጃ ከደረሰ በኋላ ለምንድን ነው የምትከለክለው? ወላይታ ዲቻን ለምን ጅማ አባጅፋርን ተከለክለዋል? ኢንተርናሽናል ጨዋታዎች ላይ አትከለክልም። ይሄም ነገ ከነገ ወዲያ ግን ልትከለክልበት የምችልበት መንገድ አለ። ይሄንን ካላሟሉ ከአገሪቱም ሊግ መከልከል ይቻላል። ግን ማን ይተርፋል በዚህ አካሄድ? ደግሞ እኛ ኦፕሽናል ነው። ለምሳሌ አምስት ክለብ በዚህ አመት፣ በየአመቱ ነው የሚሰጠው በነገራችን ላይ ማክሲመም ሁለት አመት ነው የሚሆነው። ዛሬ አምስት ክለብ ከያዝክ ለሚቀጥለው ሁለት እንኳን ብታይ ሰባት እየሆነ ይሄዳል። ስለዚህ እንደዛ እያደረግክ ነው መሆን ያለበት። ያ ካልሆነ እጅግ በጣም ትልቅ ችግር ውስጥ ነው። ባይ ዘ ወይ ይሄንን ጉዳይ ትልቅ ትኩረት ተሰጥቶ እየተሰራበት ነው በሌላውም ሀገር። ሁለተኛ እንደውም ባለፈው ኬንያም ላይ ስብሰባ ነበር በዚህ በክለብ ላይሰንሲንግ፣ እንደገና ደግሞ ካይሮ ላይም ስብሰባ ነበር እና በተለይ የኢትዮጵያን እግር ኳስ ከተለያዩ ታሪኮች ጋር ስለሚያያይዙት ብዙ ኤክስፔክት ያደርጋል ከፍ ከኢትዮጵያ እና በዚህ ጉዳይ ላይ እንደውም አልሰራችሁም ነው የሚለው። በተለይ ጓደኛም ነው ክለብ ላይሰንሲንግ ማኔጀሩም ይናገራል እና ፕሊስ ዊ ዱ ኤክስፔክት ሞር ነው የሚለው ሁልጊዜ እና አሁንም ለፕሬዚዳንቱም ተነግሯቸው እሳቸውም ትኩረት ሰጥተው ምክትል ፕሬዚዳንቱም ኦልሞስት ስራ አስፈጻሚ ኮሚቴውም በደንብ ይህንን አግሬሲቭሊ እንደሚሄዱበትና በተለይ በዚህ በሪፎርም ውስጥም ትልቅ ቦታ እንዳለው ትክክለኛ መረጃ አለኝ።